እና እኔ ገጠመኝ ምንድነው አንድ እናት ማለት ነው አንቲናታል ላይ ያው እኔ ጋር መጣ እንዴ እንተናረኳት ሲን ዳረኳት አንቲናታል ማለት ነው መጀመሪያው ፊት ላይ ከዛ ሁለተኛው ቱሪስት ላይ ሲን ልበጣልኝ አንቲ ሪሚንደር መጣልኝ ማለት ነው። አሁን እቺ እናት ያው እንትነት የቀን ሰራተኛ ናት ወደልቅ እንጨት እያመላለሰች ማለት ነው ተመተለው እና እንትን ብያት እንድትመጣ ብላትም ልትመጣ አልቻለች ቀረች አንደኛ ምስት ላይ ሳትመጣ ማለት ነው። ገና ያው ቀረች ላገኛትም አልቻለም እሷ ጧት የሆነ ትወጣለች ማታ ትገባለች ወይ ልንገናኛቻለን ለመሪዎቿም ነገርናት ያው ነግራታለን እሺ በዛው ገብ እንላታለን ልትመጣ አልቻለችም። ከዛ በሁለተኛ ምስት ላይ እንደዚህ በቃኛ ግድ ብለን ሄድንባት ቤቷ። አሁን ስንተኛው ወር መሰለህ ወደ አምስተኛው አዎ ስድስተኛው ወር ላይ ናት። ስድስተኛው ወር ላይ በቃ ግድ መምጣት አለባት ብለን ተነጋግረን ሄደን ቤቷ ከዛ ይዘናት መጣን። ለምንድን ነው ማትመጭ በቃ መጣለው ይያልኩ ምን አለች። ከዛ መጣይ ስናያት ልጁ ለካ ዞሯል እንትን ብሏል። ከዛ ወደ ጤና ጣቢያ ላክናት ልጅነት ማለት ጤና ጣቢያ ሄዳ እንደገና ያው ዛማ እንዴት እንትናሉ እሷ ደግሞ እስኪ ሆስፒታል ልትሄድ ላኳት። ያ ነገር ተስተካከለላት ያንንም ማለት ነው። አሁን ይሄ ነገር ባይኖር ኖሮ ያቺ እናት ቤቷ ሄደን ባናመጣት ኖሮ ያ ነገር ያው ወራቱን እንትን እያለ ካለፈው በኋላ መስተካከል አይችልም ነበር። እቺ እናት ያው ኦፕራሲዮን ነው ወይ ሌላ ነገር ነበር የሚገጥማት ዴሊቨሪ ላይ በጣም ችግር ይገጥማት ነበር። እና ምንድነው የዚህ ሪሜንደር በጣም ጥቅም አለው።